በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ እግዚአብሔር አምላካችን ለዚህ ጊዜና ሰዓት ያደረስከን አምላክ ክብርና ምስጋና ለስምህ ይሁን። ሰላም ውድ የአገሬ ልጆች፣ በተለያየ ቦታ ሆናችሁ ይህን ምስል የምትመለከቱ ሁላችሁንም በልዑል እግዚአብሔር ስም ሰላም እላለሁ። እግዚአብሔር አምላካችን ለዚህ ጊዜና ሰዓት እሱ ፍቃድ ሆኖ ስላደረሰን ክብርና ምስጋና ለስሙ ይሁን። ዛሬ ያው የሽልማቱ ጥያቄ ይዤ መጥቻለሁ ማለት ነው። ባለፈው ቪዲዮ እንደነገርኳችሁ ሁለት ጥያቄ ብዬ ነበር፣ ያው አንድ ጥያቄ ጨምሬያለሁ ማለት ነው። ሶስት ጥያቄዎች ናቸው። እንግዲህ እነዚህን ጥያቄዎች ፈጥነው የመለሱ ሶስት ተመልካቾች ማለት ነው ሽልማት አለ። አንደኛ ለሆነ የእመቤታችን ስዕል አድኖ አለ፣ ሁለተኛ ደግሞ የሰማዕቱ ቅዱስ ጊዮርጊስ፣ እንዲሁም ደግሞ ሶስተኛ ለሆነ ሰው አንድ ጥቅስ አለ። እነዚህን ሶስት ነው ሽልማቶች ያው ከእናንተ የሚጠበቀው ቀድሞ መለስ። ቀድሞ የመለሰ ደግሞ ያው በቀጣይ ቪዲዮ ያው አሸናፊዎችን እንናገራለን። ከዛ አድሬሳችሁን ያው በፌስቡክም ሆነ በተለያየ ነገር ተለዋውጠን ይላክላችኋል ማለት ነው። ህጉ ያው በጣም ቀላል ነው። እኔ ይህን ጥያቄ ስትመልሱ እኔ ማስቀምጥበት ኮመንት አለ። መጀመሪያ እኔ ኮመንቱን አስቀምጠዋለሁ ማለት ነው። እዛ ኮመንት ላይ መለስ ያለባችሁ፣ ሌላው ተከታፋችሁት እኔ ያላየው። ስለዚህ እኔ ኮመንቱ ላይ መጀመሪያ ጽፋለሁ፣ እኔ ራሴ መልሳችሁን እዚህ ኮመንት ላይ ስጡ ብዬ ጽፋለሁ። እዛ ኮመንት ላይ ላችሁ ጽፋላችሁ ማለት ነው። ስለዚህ ማን ቀድሞ እንደመለሰ በቀላሉ እኔ ራሴ ማየት ይቻላል ማለት ነው። ስለዚህ ወደ ጥያቄው ስንገባ የመጀመሪያው ጥያቄ የሚሆነው ግዕዝ ማለት ምን ማለት ነው ነው። እንግዲህ ግዕዝ ማለት ምን ማለት ነው? ንግስተ ነገስት ተማርያም ዘኢትዮጵያ ብዙዎቻችሁ የምትከታተሉ ካላችሁ እንደተናገራችሁም ግዕዝ ዓለም አቀፋዊ ቋንቋ ወደፊት እንደሚሆንና ስለዚህ ምን ያሎቻችሁ ግዕዝ ማለት ምን እንደሆነ ታውቃላችሁ የሚለው ያንበዝ። ሁለተኛው ጥያቄ ደግሞ የሚሆነው አባታችን መልአከ መንክራት መምህር ግርማ ወንድሙ በቁጥር ቪሲዲ 1 ኤ ላይ በምን ርዕስ አስተማሩ? በቁጥር 1 ቪሲዲ ኤ ላይ ምን በሚል ርዕስ ነው ያስተማሩት? ያስተማሩበትን ርዕስ ትጽፋላችሁ ማለት ነው። አባታችን መልአከ መንክራት መምህር ግርማ ወንድሙ ቪሲዲ 1 ቁጥር 1 ላይ በምን ርዕስ አስተማሩ? ሶስተኛው ጥያቄያችን የሚሆነው ደግሞ አባታችን ርዕሰ ባታውያን ቆሞስ አባ ዮሐንስ ተስፋ ማርያም በቁጥር 61 ኤ ላይ ያስተማሩበት ርዕስ ምንድን ነው የሚባለው? እንዲሁም ተመሳሳይ ጥያቄ ማለት ነው። በቁጥር 61 ኤ ላይ ያስተማሩበት ርዕስ ምንድን ነው የሚባለው? ስለዚህ እነዚህን ሶስት ጥያቄዎች ቀድሞ የመለሰ ሰው ሽልማት ይኖራል ማለት ነው። እነዚህ ናቸው ጥያቄዎቹ። እንግዲህ ቶሎን ለመለስ ሞክሩ ማለት ነው። ስለተከታተላችሁኝ አመሰግናለሁ። ከጥቂት በኋላ ደግሞ ተመልሼ እመጣለሁ ማለት ነው። ስለዚህ ተከታታችሁ አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ለመስቀሉ ክብር።